አንደኛ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመላይ ወደ ተመሰረተ የገንዘብ ፖሊሲ ማቀፍ ይሸጋገራል። በአዲሱ የገንዘብ የፖሊሲ ማቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ተመን ወይም National Bank Policy Rate የሚባለውን የፖሊሲ ተመን ወይም የፖሊሲ ሬት ይጠቀማል። ይህ የብሔራዊ ባንክ የወለድ ተመን እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል። ሁለተኛ የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም የቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው አመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑ ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም። ሶስተኛ የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ ያካሄዳል። እነዚህ ጨረታዎች የሚደረጉት ብሔራዊ ባንክ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችሉ ነው። እነዚህ የሰነዶች ግብይት በመባል የሚታወቁ ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን እንብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው። በባንክ ስርዓቱ ውስጥ ያላግባብ የተከማቸ የገንዘብ መጠን ሲኖር ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ የሰነዶች ግብይት ጨረታን ያካሂዳል። በአንጻሩ በአጠቃላይ የባንክ ስርዓት ውስጥ የገንዘብ እጥረት ሲያጋጥም ብሔራዊ ባንክ ለባንኮቹ ተጨማሪ ገንዘብ ለማቅረብ የሰነዶች ግብይትን ይጠቀማል። አራተኛ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎት ወይም ኦቨርናይት ሌንዲንግ ፋሲሊቲ እና የአንድ ቀን የተቀማጭ ገንዘብ አገልግሎት ወይም ኦቨርናይት ዲፖዚት ፋሲሊቲ ይሰጣል። እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች በአንድ ቀን ውስጥ የገንዘብ አቋማቸውን ለማስተካከል እንዲረዳቸው ነው። እነዚህ ቋሚ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% ወይም 300 ቤዚስ ፖይንትስ በማስበለጥ ወይም በማሳነስ ይሆናል። አምስተኛ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ለማቋቋም ዝግጅቱን አጠናቋል። የገንዘብ ገበያው በኤሌክትሮኒክ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ። በመሆኑም ባንኮች የገንዘብ እጥረት ሲያጋጥማቸው ወይም ትርፍ ገንዘብ ሲኖራቸው እርስ በርስ የመገበያየት እድል ይኖራቸዋል። ከዚህ በተጨማሪ ይህ አሰራር ስራ ላይ ሲውል የባንክ ለባንክ የወለድ ተመን ከማዕከላዊ ባንክ የፖሊሲ ተመን የሚጣጣም ሲሆን ይህ ካልሆነ ግን ብሔራዊ ባንክ ሁኔታውን ለማስተካከል የሰነዶች ግብይት ጨረታን ይጠቀማል። ስድስተኛ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩት ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ። በሌላ አነጋገር አዲሱ የገንዘብ ፖሊሲ ማስተላለፊያ ዘዴዎች ከተጠበቀው በላይ ደካማ ወይም ዝግ ያሉ ከሆኑ ብሔራዊ ባንክ ነባሮቹን አሃዛዊ የገንዘብ ፖሊሲ መሳሪያዎችን በተጨማሪነት ይጠቀምባቸዋል።